الله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فالسلام عليكم ورحمة الله وبركاته ودنا يتكبراته وندم وچناه توچه ندمنا الدراته ندمنا ولاته ندمنا مشاته አህለን ወመርሃበን ብለናል እንግዲህ ዛሬ ክፍል 3 ላይ ደርሰናል ትላንት በክፍል 2 ፕሮግራማችን ላይ ስለ መላእክቶች ተፈጥሯዊ ማንነት ከክፍል 1 የቀጠለውን ቀሪውን ነጥብ ነበር የተመለከትነው በሁለት ክፍል ተጠናቋል ማለት ነው በዛሬው ክፍል 3 ደግሞ የምንመለከተው ሁለተኛው ነጥብ የመላእክት ስነ ምግባራዊ መገለጫ ወይም ባህሪያት ተፈጥሯዊ ማንነታቸውን እንደተመለከትነው ሁላ ስነ ምግባራዊ ማንነታቸውንም በተወሰነ መልኩ ማየት ይገባናል ስለዚህ ኢንሻአላህ በዛሬው ክፍላችን ስለ ስነ ምግባራዊ መገለጫዎቻቸው አንዳንድ የተወሰኑ ነጥቦችን እንመለከታለን ማለት ነው ከመላእክት ስነ ምግባራዊ መገለጫዎች መካከል በስራ ከመገለጹት ውስጥ አንዱ ምንድነው አልዒባዳ አምልኮ ነው መላእክቶች ከሁሉም ጎልተው የሚታዩበትና የሚታወቁበት አንዱና ዋነኛው መለያቸው ምንድነው? ኢባደቱላሂ አዘ ወጀል አላህን የሚያመልኩ አላህን የሚገዙ መሆናቸው ጅብሪል አለይሂ ሰላም የተናገረውን ጌታችን አላህ በመለኮታዊ ቃሉ በቁርአን ላይ ለኛ ነግሮናል በሱረቱ ሳፋት ማዕራፍ 37 ቁጥር 164 እስከ 166 ባለው ላይ أعوذ بالله من الشيطان الرجيم وما منا كنيا وسط عندم يلم الى جبريل عليه السلام الا له مقام معلوم بقيتوا بالله زند لرسو يتوقع يهن درجه يالو بيهن انجي ما نم يلم يالنا الله زند كلهم يتوقع يكبر درجه اللهچو وانا لنحن الصافون ان يا الله لما غزاتنا لما ملك تسلافيوچنن وانا لنحن المسبحون ጌታችንን አላህንም አጥሪዎቹ እኛ ነን ይላሉ። ስለዚህም መላእክቶች አላህን በመገዛት ተግባር ላይ ሁሌም ቋሚ ተሰላፊዎች ናቸው ማለት ነው። ኢባዳ ላይ ብርቱዎች ናቸው። ከስነ ምግባራዊ መገለጫዎቻቸው መካከል አንዱ ምንድነው? ኢባደቱላሂ አዘ ወጀል አላህን መገዛት አላህን ማምለክ ነው። ሐዲስ ላይም ስንመጣ እንደዚሁ ጃቢር ኢብኑ አብዱላህ ረዲየላሁ ዐንሁما እንዳስተላለፈው قال من إلال؟ قال رسول الله صلى الله عليه وسلم يا الله ملك تنيا عند الزهالو ما في السماوات السبع موضع قدمنا بسبات السماوات است لإقراتشن ما صار فيها يميهون من امكفت صفرا يلم ولا شبرين سنزرن كوا يميهون يمن ناس كمتبت بوتا يلم ولا كفين مدافاتشن من كوا بيهون يمدافن يا أهل بوتا كفت صفرا يلم إلا وفيه ملك قائم أو ملك راكع أو ملك ساجد بذا كفت صفرا لي اللهن لما ملك يقوم وإما اللهن لما ملك يقول بس وإما اللهن لما قزات سجود يورد ملاك بنوربت انجي كعبادة يتتوى لأقر وإلى سنزر وإلى مداف ما صرفها يميون منم كفت صفرا يلمنا سماي بملاك تأملكو يتجأنا النكج ود سفرانچن بليلا حديث لاي اطت السماء نبياچن عليه الصلاه والسلام سماي اطت اطت يميل يسيقا دمص اسماچن كمچنا نقوا بذات يتنسى وحق لها انت ات يهنن اطت اطت يميلون يسيقا دمص ما سماتم برغتم تگباتم يگباتال لمن ما فيها موضع قدمي اغراچن لناصرفبت يمنچن ምንም ክፍት ስፍራ በውስጧ ስለሌለ ነው በዛ ቦታ ላይ አላህን ያመለከ አላህን እየተገዛ ለአላህ የቆመ ያጎነበሰና ስጁድ የወረደ መላእክ ቢኖር እንጂ ሰማይ ልዩና ውድ ስፍራ ነች በመላእክት አምልኮ የተጨናነቀች ቦታ ነች ማለት ነው ታዲያ ይሄንን ዒባዳ ከማድረጋቸው ጋራ መላእክት فاذا كان يوم القيامه فاذا كان يوم القيامه ነገ በእለተ ትንሳኤ ጊዜ يوم القيامة سكست قالوا جميعا ملائكت بتقل الله انديه لالوالو قدمت واندمهتوش يهن يهل عبادة فتصنو سيابكو
ሁላቸውም የቂያም ቀን ምን ይላሉ? ሱብሃነከ ማ አበድናከ ሐቅ ዒባደትክ። ሱብሃነክ፣ ጌታችን ሆይ ጥራት ይገባህ። አንተ በፍጡራን ከመመጠን ከመገለጽና በፍጡራን ልክ ከመታሰብ ጥራት ይገባህ። ማ አበድናከ፣ አልተገዛንህም። ሐቅ ዒባደትክ፣ ለአንተ የሚገባህን አምልኮ አላመለክንህም ይሉታል። ከእኛ የሚጠበቅብንን ሰርተናል፣ አንተን ተገዝተናል። እንደ ታላቅነትህ እንደ አምላክነትህ ግን ለአንተ የሚገባህን አምልኮ አልሰጠንህም። ኢላ አና ለም ኑሽሪክ ቢከ ሸይአ፣ ነገር ግን እኛ በአንተ አንዳችም ነገር አላጋራንም ይላል። አንድም ቀን ልባችን ከአንተ ውጪ ወደ ሌላ ዙሮ አያውቅም፣ አጋርተንም አናቅም። ቢሆንም ግን ለአንተ የሚገባህን አምልኮ አልሰጠንህም ነው የሚሉት። رواه الطبراني في الأوسط إمام الطبراني المعجم الأوسط بميلو كتابة شورا يزقبه تال والحاكم في المستدرك حاكم دمو المستدرك على الصحيحين بميلو كتابة شورا سمنتشي سبات متوصل أساسات أنيو حديث لاي زقبه تال ملائكاوش قولتو كم يتاوكوبت أندو سنمقبارات شورا عبادانو مالتنو عملكونو يملاك تعملكو كنياك سووش عبادة ከኛ ከሰዎች አምልኮ ለየት የሚያደርገው ብዙ ነገር አለ። ከዛ ውስጥ አንደኛው ምንድነው? በፍጹም አይኮሩ። የቱንም ያህል አላህን ቢገዙ የቱንም ያህል ቢያመልኩ መላእክት በውስጣቸው ኩራት የሚባል ነገር ፈጽሞ የለባቸው። ሰው በትዕቢትና በኩራት ልቡ አብጧል። አላህ ሰታ የባሮቹን ነውር ሸፋኝ ጌታ ሆኖ እንጂ ታጋሽ በመሆኑ እንጂ ሰው ትዕቢተኛ ነው፣ አመፀኛ ነው፣ ኩራተኛ ነው። አላህ የጠበቀው ብቻ ሲቀር መላእክት ግን አላህን ከማምለክ ተግባራቸው ጋር በፍጹም አላህን ከማምለክ ለሱ ከመስገድ ኩራት የሚባል ነገር የለባቸውም። አላህ ራሱ መስክሮላቸዋል። ሱረቱል አዕራፍ ቁጥር 206 የመጨረሻው አንቀጽ በመዕራፍ 7 ሱረቱል አዕራፍ ቁጥር 206 ላይ ኢነ الذين عند ربك لا الله እነዚያ ጌታህ ዘንድ ያሉ መላእክቶች لا يستكبرون عن عبادته اللهن كما جزات وفتصوا ما يكورون ويسبحونه وله يسجدون السوم طواتنا ماتاك وقدولو بحريات ياتاروتال لرسوم بچاي سجدالو بمالت اللهن كما جزاتنا كما ملك بفتصوا اندما يكورو الله ينقرن عالم مالتنا سورة النحل بأراف أسرى سدست أنكز أربازة أني ملاين دزيهو ولله يسجد ما في السماوات وما في الأرض بسماعتم ونبى مدري اللهو اللو بتقل الله لالله سجدال من دابة كيتا كساكاشو مالتنا والملائكة ملائكتم لالله سجدالو وهم لا يستكبرون يما يكوروسي هونو مالتنا لالله بمسجداتشو اللهن بمملكاتشو بفتصم آي كوروم اندازيه سورة الانبياء وطراس رازتين يلاي بمعرف هيا عند سورة الانبياء وطراس رازتين يلاي وله من في السماوات والأرض بسمياتم ونبى مدري الله اللو بتقل الله يا الله بيتشانو ومن عنده لا يستكبرون عن عبادته السوزن دي اللو ملاك توتش اللهن كمجزات بفتو ما يكورون ولا يستحسرون أي السلاة شمم ملال سلزي عندنا يا ملاك تعبادة كن يا كسوش بمن إليوال كرات مبال نقر بفتو ما وستاتشو يلم ሁለተኛ ያ ደግሞ ሌላው لا يفترون عباداتቸው ላይ መለያ አያቋርጡ። የኛ ዒባዳ በደቂቃና በሰዓት የተወሰነች ነች። ያንን ዒባዳ ከጨረስን በኋላ እናቋርጣለን። ለነፍስያችን ረጅም ረፍት እንፈልግላታለን፣ የግል ሐጃችንን ለመሙላት ከደቂቃዎችና ከሰዓት የማይዘል ነው። የመላእክት ዒባዳ ግን 24/7 ቀንም ለሊትም አጠቃላይ ሙሉን ሳያቋርጡ ነው ዒባዳ የሚያደርጉት። ይሄ የነሱ መለያ ነው። ቁርአን በሱረቱል አንቢያ ቁጥር 19 እስከ 20 ነግሮናልና ምን ይላል? ሱረቱል አንቢያ ላይ يسبحون الليل والنهار الى القطر 20 ላይ በቀንም በሌሊትም ጌታቸውን አላህን ያጠሩታል لا يفترون ከዚህ ተግባራቸው ግን አያቋርጡም ያለው። ማቋረጥ የሚባል ነገር የለም ማለት ነው። ዒባዳቸው ኮንቲኒየስሊ የሚቀጥል ነው ማለት ነው። ሶስተኛው መለያ ባህሪያቸው لا يملون اي سلاچو سلچونت متاكهت ميبالو باهري بفصم الناسو زند يلم انيا زند گن الله كتوسنا عباده كتوسنا دقيقه سرا بهالا اندو يا ايمان گداي كالونه بقر مسلاچت يتايبنال معناتنو ملائكه زند گن ايه باهري يلم
በሱረቱ ፉሲለት ምዕራፍ 41 ቁጥር 38 ምዕራፍ 41 ቁጥር 38 ላይ ፈኢን ኢስተክበሩ ኢላላ አላህ ከሃዲያን አመጸኞች አላህን ከመገዛት አላህን ከማምለክ ቢኮሩ فالذين عند ربك እነዚያ ግን ጌታ ዘንድ ያሉ መላእክቶች يسبحون له بالليل والنهار በቀንም በሌሊትም ጌታቸውን አላህን ያጠሩታል وهم لا يسأمون اي لا يملون اي السلاچو ምንም አይነት መሰላቸት ባህሪ አይታይባቸውም ነው እንደዚሁም ሱረቱ ላምቢያ ማዕራፍ 21 ቁጥር 19 ላይ እንደማይሰላቸው ይናገራል وله من في السماوات والارض በሰማያትም በምድር ያለው ሁሉ የርሱ ነው ومن عنده لا يستكبرون عن عبادته እሱ ዘንድ ያሉ መላእክቶች አላህን ከመገዛት በፍጹም አይኮሩም ولا يستحسرون اي السلاچوም ምን ነው የሚለው አለመኩራት አለማቋረጥ አለመሰላቸት የመላእክት ልዩ መገለጫቸው ነው። ኢባዳ አምልኮ አንደኛው ስነ ምግባራዊ መገለጫቸው ነው። ምን አይነት አምልኮ ነው ያላቸው? አላህን ያመልካሉ፣ አላህን ይገዛሉ ሲባል ኢባዳቸው በምን መልኩ ነው የሚከናወነው ከተባለ በብዙ መልኩ ነው። አንደኛ በተስቢህ ይከናወናል። ተስቢህ ወና መገለጫቸው ነው። ዩሰቢሁነ ለይለ ወነሃር ላ ይፍጥሩን እንዳለው በቀንም በሌሊትም አላህን ማጥራት ነው። ሱብሃነከ ያ ረብ ጌታችን አላህ ሆይ ጥራት ይገባህ ይያሉ አላህን ሁሌ ምን ያደርጋሉ ያጠሩታል። ተስቢህ አንደኛው የዒባዳ መገለጫቸው ነው ማለት ነው። አላህን በቃሉ መስክሮላቸዋል እነሱም ራሳቸው መስክረዋል። ወናህኑ ንሰቢሁ ቢሐምዲከ ወንቀድሱ ለከ በማለት አላህን በተስቢህ ሱብሃንአላህ ይያሉ ጌታቸውን አላህ ያጠራሉ ማለት ነው። በተስቢህ ዙሪያ የተነገሩ በጣም ብዙ ቁርአናዊ አንቀጾች አሉ። ሁሉንም ከዘረዘረን ምናልባት ከሰዓት አንጻር ሰዓት እንዳይፈጅብንና ፕሮግራሙም እንዳይንዛዛ ባጭሩ ሐሳቡን ከገለጽነው በቂ ነው ማለት ነው። ባይሆን አንድ ሐዲስ ብቻ በተስቢህ ዙሪያ ልንገራችሁ ከዛ ሁለተኛው ዒባዳ ላይ እንመጣለን። አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ያስተላለፉት ሐዲስ ነው። ሲናገሩ ምን ይላሉ? قال እንዲህ አሉ አብዱላህ ኢብኑ አባስ اخبرني رجل من اصحاب النبي صلى الله عليه وسلم من الانصار ከአንሳሮች ወይም ከመዲና ሰው የሆነ የረሱላህ ሰለላሁ ዐለይሂ ወሰለም ባልደረባ እንዲህ ብሎ ነገረኝ انهم بينما هم جلوس ليله مع رسول الله صلى الله عليه وسلم عند كان بانديت مشيت وي بانديت ليليت صحابوچ كرسول عليه الصلاه والسلام غار تسبسبوا تكمطوا سال رمي بنجر فاستنار بدن بدمت عند توروري كوكب تورورنا ابرى بوغال يا الله ملكتنيام تمرت ليستمروا فلقوا فقال لهم رسول الله صلى الله عليه وسلم يا الله ملكتنيام منالو ماذا كنتم تقولون في الجاهليه اذا رمي بمثل هذا اندي هنا تورواري كوكب بميقطماچو غزي بزمنه ماهيمان يالاچو منن نبر متلوت ايه نغير يمن ملكت نو بلو طيقواچو لياستمرو سلافلغو معناتو انسوم منالو بزي ساعات قالوا الله ورسوله اعلم الله انا ملكتنيا يبلطه ياوقالو جن كنا نقول ولد الليله رجل عظيم او مات رجل عظيم انيا جن كوكبو تورورو سيابراكايين በዚህ ለሊት አንድ በጣም ታላቅ የሚሆን ሰው ተወልዷል ወይ ደግሞ እስከዛሬ ታላቅ የነበረ ሰው ሞቷል ብለን ለልደትና ለሞት ምልክት ነበር የምናደርገው። ይሄ ኮከብ የተወረወረው ዝም ብሎ አይደለም። አንድ ታላቅ የሆነ ሰው ቢወለድ ነው ወደፊት ታላቅ የሚሆን ወይ ደግሞ ታላቅ የሆነ ሰው ቢሞት ነው ለዚህ ነበር የምናደርገው ሲሉ ነብያችን አለይሂ ሰላቱ ወሰለም ምናሉ فإنها لا يرمى بها لموت احد ولا لحياته እናንተ እንዳላችሁት ለአንድ ሰው ልደት ለማበሰር ወይ የሞቱን መርዶ ለመናገር አትወረወርም ከዋክብቷል። ولكن ربنا تبارك وتعالى ነገር ግን ክብሩ ከፍ ያለው የላቀው ስሙ የተቀደሰው ጌታችን አላህ اذا قضى امرنا አንድ ነገር በወሰነ ጊዜ سبح حملة العرش የአርሽ ተሸካሚ መላእክቶች ያጠራሉ ثم سبح اهل السماء ከዛም ተከትለው ደግሞ የሰማይ ነዋሪ መላእክቶች ያጠራሉ الذين يلونهم كعرش تشكامي قتلوا يالو ማለት ነው حتى يبلغ التسبيح اهل هذه السماء الدنيا يهتسبيح اللهن يماطرات سرا مدراوي سماي لاي ودالو ملائكتوچ اسكي درس درس ማለት ነው ይሄም ያሳየው ምንድነው ሁሉም ملائكتوچ اللهن بماطرات تسبيح بمادرك تكبر لاي يمساتفو መሆናቸውን ያሳያል ማለት ነው ይሄ አንደኛ ዒባዳቸው ሌላው ከዒባዳ ዘርፎች ውስጥ እስከ ተስቢህ ውጪ ምን ያደርጋሉ تحميد اللهن ማመስገን አላህን ማመስገንም ሌላው ዒባዳቸው ነው። ቀደም ባየነው የቁርአን ክፍል ላይ ወነህኑ ንሰቢሁ ቢሐምዲከ ብለዋል ሱረቱል በቀራ ቁጥር 30 ላይ አንተን ከማመስገን ጋራ የምናጠራህ ስንሆን ነው። ስለዚህም አላህ
ሊመሰገን የሚገባው ጌታ ነው። አልሐምዱሊላህ ረቢል ዓለሚን፣ ምስጋና የዓለማት ጌታ ለሆነው ለአላህ የተገባ ይሁን በማለት ጌታችን ራሱን በማመስገን ነው የነገረን። አላህን የምናመሰግነው በትንሹ ለሁለት ነገር ነው። አንደኛ ለምሉእ ባህርያቱ፣ ምንም ባያደርግልን ለእኛ የዋለ ውለታ ባይኖር እንኳን ለራሱ ለምሉእ ባህርያቱ ሲባል የሚመሰገን ጌታ ነው። እንከን የሌለበት በእያንዳንዱ ባህርያቱ ፍጹም ምሉእ የሆነ በስራውም እንደዚሁ ምንም እንከን የሌለበት አምላክ በመሆኑ አላህ የሚመሰገን ነው። ሁለተኛው ደግሞ ለባሮቹ በሚያደርገው ነገር፣ በሚሰራው መልካም ነገር አላህ ተመስጋኝ ጌታ ነው ብለን እናምናለን። መላእክትም አላህን ያመሰግናሉ። ወዩሰቢሁ ራዕዱ ቢሐምድሂ ወልመላኢከቱ ሚን ኺፈቲሂ እንዳለው ሱረቱ ራዕድ ቁጥር 13 ላይ መላእክትም አላህን ከመፍራትን ብዛት የተነሳ እሱን ያመሰግናሉ። ሱረቱ ዙመር ቁጥር 75 ላይ በግልጽ ይናገራል። በ39ኛ ምዕራፍ ሱረቱ ዙመር አንቀጽ 75 ላይ ወተረ ልመላኢከተ ሐፊነ ሚን ሐውሊ ልዓርሽ፣ በዕለተ ትንሣኤ በአርሽ ዙሪያ መላእክቶች የከበቡ ሆነው ታያቸዋለህ። ዩሰቢሑነ ቢሐምድ ረቢሂም፣ ጌታቸውን ከምስጋና ጋር ያጠሩታል። ወቁድየ በይነሁም ቢልሐቅ፣ በመካከላቸውም በእውነት ይፈረዳል። ወቂለ ልሐምዱ ልላህ ረቢል ዓለሚን፣ ምስጋና የዓለማት ጌታ ለሆነው ለአላህ የተገባ ይሁን ይባላል ነው። መላእክት አላህን በማመስገንም ያጠሩታል ነው። ኢማሙ ሙስሊም በዘገቡት ሰሂህ ዘገባ ላይ ከአቢ ዘር ረዲየላሁ አንሁ እንደተላለፈው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሱኢለ አዩል ከላሚ አፍደል፣ ነቢያችን ዐለይሂ ሰላቱ ወሰላም ከንግግሮች ሁሉ በላጩ የትኛው ነው ተብለው ሲጠየቁ ቃል፣ ምን አሉ እሳቸው? መስጠፈላሁ ሊመላኢከቲሂ አው ሊዒባዲሂ፣ አላህ ለመላእክቱ ወይም ለመልካም ባሮቹ የመረጠላቸው በላጭ ነው፣ እሱም ሱብሓነላሂ ወቢሐምዲሂ የሚለው ነው አሉ። ስለዚህ አላህን ማመስገን የመላእክትም ተግባር እንደሆነ እንረዳለን። ሌላው ሶስተኛው ደግሞ አሁንም የመላእክት ዒባዳ ምን አይነት ነው ሲባል አስጁድ ስግደትም አለ። ልክ ተስቢሕ እንደሚያደርጉ ተሕሚድ አድርገው አላህን እንደሚያመሰግኑ ለጌታቸውም ስጁድ ያደርጋሉ። መላእክቶች ለአላህ ስጁድ የሚወርዱ ናቸው። ቁርአን በሱረቱ ራዕድ ቁጥር 15 ላይ ምዕራፍ 13 ቁጥር 15 ላይ ወሊላሂ የስጁዱ መን ፊ ሰማዋቲ ወልአርድ ይላል፣ በሰማያትም በምድር ያለው ሁሉ ለአላህ ይሰግዳል ይላል። ጠውዓን ወከረሃ፣ ታዛዥም ሆነው ጠልተውም ቢሆን። እንደዚሁም በሌላ ቦታ በሱረቱ ናህል ምዕራፍ 16 ከአንቀጽ 49 እስከ 50 ባለው ላይ ወሊላሂ የስጁዱ ማ ፊ ሰማዋቲ ወማ ፊ ልአርድ፣ በሰማያት በምድር ያለው ሁሉ ለአላህ ይሰግዳል። ሚን ዳበትን ከየተንቀሳቃሹ ወልመላኢከቱ ወሁም ላ የስተክቢሩን፣ መላእክትም ይሰግዳሉ ምንም ሳይኮሩ ይላል። ምንም አይነት ኩራት የለባቸውም፣ ለአላህ ግን ስጁድ ያደርጋሉ። ይሄም ሌላው የመላእክት ዒባዳ ነው፣ ስጁድ መውረድ ማለት ነው። ሌላው የዒባዳ ዘርፋቸው ደግሞ እንደዚሁ የመላእክት ዒባዳ ለየት ከሚያደርገው ከስነ ምግባራዊ መገለጫዎቻቸው መካከል ኸውፉላሂ አዘ ወጀል፣ አላህን መፍራት። መላእክቶች እጅግ በጣም አላህን ይፈሩታል። ከታላቅነቱ ብዛት የተነሳ ተጨናቂዎች ናቸው። መላኢካዎች አላህን በመፍራት ረገድ ልዩ ምሳሌዎች ናቸው። አብዱላህ ብን አባስ ረዲየላሁ አንሁማ የኻፉነ ረበሁም ሚን ፈውቂሂም ስለሚለው ጉዳይ ላይ ሲያብራሩ ምን ይላሉ? ስለ መላእክት ፍራቻ የኻፉን አላህ ይላሉ ኢብኑ አባስ፣ አላህን በጣም ይፈሩታል። ወለይሰ ከኸውፊ ኢብኒ አደም፣ እንደ አደም ልጅ ፍርሃት አይደለም ይላሉ። እንደ አደም ልጅ ፍርሃት አይደለም። እንደውም አላህን ከመፍራታቸው ብዛት የተነሳ ላ ያዕሪፉ አሐደሁም መን ዓላ የሚኒሂ ወመን ዓላ የሳሪሂ፣ በቀኛቸውና በግራቸው ማን እንዳለ እንኳን አያውቁም። አላህን በሚፈሩበት በሚደነግጡበት ጊዜ በቀኛቸው ማን አለ፣ በግራ በኩል ማን አለ፣ ምንም አያውቁም። ወላ የሽገልሁ አን ዒባደት ላህ ሸይ፣ አላህን ከመገዛት ምንም ነገር ቢዚ አያረጋቸውም፣ ቢዚ አያደርጋቸውም። እና ይህንን ኢማሙል ቁርጡቢም ኢብኑል ጀውዚም ተፍሲራቸው ላይ የገለጹት ነው፣ ከኢብን አባስ ነቅል አድርገው። ስለዚህ መላኢካዎች አላህን እጅግ በጣም ፈሪዎች ናቸው። ሱረቱ ናህል ምዕራፍ 16 አንቀጽ 50 ላይም እንደዚሁ የኻፉነ ረበሁም ሚን ፈውቂሂም፣
ጌታቸውን አላህን እጅግ በጣም ይፈራሉ። ከበላያቸው ሲሆን አላህ ከነሱ በላይ ሲሆን እጅጉን ይፈሩታል። ወየፈዓሉነ ማ ዩእመሩን የታዘዙትንም በአግባቡ ይተገብራሉ ይላል። በሌላም ቦታ በሱረቱል አንቢያ ምዕራፍ 21 አንቀጽ 28 ላይ ምዕራፍ 21 አንቀጽ 28 ያዕለሙ ማ በይነ አይዲህም ወማ ኸልፈሁም ወላ የሽፈዑነ ኢላ ሊመን ይርተዳ፣ ከፊት ለፊታቸውም ከበስተኋላቸው ያለውንም ሁሉ አላህ ያውቃል እሱ ለወደደው እንጂ ለማንም አያማልዱም ካለ በኋላ ወሁም ሚን ኸሽየቲሂ ሙሽፊቁን፣ አላህን ከመፍራታቸው ብዛት የተነሳ ተጨናቂዎች ናቸው በማለት መላኢካዎች አላህን እንደሚፈሩ በግልጽ ቋንቋ ይነግረናል ማለት ነው። ይሄም ሌላው የመላኢካዎች ስነ ምግባር ነው። ሌላው አራተኛ ከመላኢካ መገለጫ ስነ ምግባር ሶስተኛ ይቅርታ፣ ጻድቆች ናቸው። ኃጢአት አያውቃቸውም። በንጽህና ህይወት ውስጥ የሚኖሩ ናቸው። እንደ ሰው ልጅ በኃጢአት የተበላሸ ህይወት የላቸውም። ሱረቱ ተህሪም ቁጥር 6 ላይ አላህ ይናገራል። በሱረቱ ተህሪም ምዕራፍ 66 አንቀጽ 6 ላይ ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ወአህሊኩም ናራ፣ ነፍሶቻችሁንም ቤተሰቦቻችሁንም ከእሳት ጠብቁ። ወቁዱሃ ናሱ ወልሒጃራ፣ እቺ እሳት ማለት አለቲ ወቁዱሃ ናሱ ወልሒጃራ፣ መቀጣጠያዋ ሰዎችና ድንጋይ የሆነችዋን። አለይሃ መላኢካ፣ በላዩ ላይ መላእክት አሉ። ግላዙን ሽዳድ፣ ጨካኝና ብርቱ የሆኑ ላ ያዕሱነ አላህ ማ አመረሁም፣ አላህ ያዘዛቸውን በፍጹም የማያምፁ። ወየፍዓሉነ ማ ዩእመሩን፣ የታዘዙትን በአግባቡ የሚተገብሩ የሆኑ አሉ በላዩ ላይ ይላል። ስለዚህ መላእክቶች አያምፁም፣ ወንጀል የሚባል ነገር አያውቃቸውም ነው ባጭሩ ማለት ነው። ሁሌም አላህን በመገዛት ተግባር ላይ የሆኑ ናቸው። ሀታ በንግግር እንኳን አላህን አይቀድሙትም። እጅግ በጣም አደብን የተላበሱ ስነ ስርዓት ያላቸው ናቸው። በሱረቱ ልአንቢያ ቁጥር 26 እስከ 27 አላህ እንደተናገረው ወቃሉ እተኸዘ ራሕማን ወለዳ፣ አረብ ጣዖታውያኖች አላህ ከመላእክት መካከል ሴት ልጆች አድርጎ ያዘ አሉ። በል ዒባዱ ሙክረሙን፣ አይደሉም መላእክት ማለት የተከበሩ የአላህ ባሮች ናቸው። ላ የስቢቁነሁ ቢልቀውል፣ አላህን በንግግር እንኳን አይቀድሙትም። ወሁም ቢአምሪሂ ያዕመሉን፣ በትእዛዙ ይሰራሉ ይላል። በአላህ ትእዛዝ ቀጥ የሚሉ ናቸው። በንግግር እንኳን ጌታቸውን በፍጹም የማይቀድሙ እሱ ያላለውን የማይሉ እሱ ሳይናገር በፊት ቀድመው የሚናገሩ አይደሉም። ስለዚህ መላእክቶች አደብ ያላቸው ስነ ስርዓት የተላበሱ ናቸው። ሌላው ከስነ ምግባራቸው መገለጫ ደግሞ አራተኛ ውሻና ሱራ ያለበት ቤት አይገቡም። ያው ለማለት የተፈለገው መላኢከቱ ራሕማ ማለት ነው። የእዝነት መላእክቶች ውሻ ያለበት ቤት፣ ምስል ያለበት ቤት አይገቡም ነው። ስራችንን የሚዘግቡት ወይ ጠባቂ የተባሉት ሌሎቹ ሊገቡ ይችላሉ። የራህመት መላእክቶች ግን እንደዚህ አይነት ቤት ውስጥ አይገቡም። ይህንን በተመለከተ በቡኻሪ በሙስሊምና በአቡ ዳውድ እንደተዘገበው ከአቢ ጠልሓ ረዲየላሁ አንሁም እንደተላለፈው አኒ ነቢይ ሰለላሁ አለይህ ወሰለም የአላህ መልክተኛ ምን አሉ? ላ ተድኩሉ ልመላኢከቱ በይተን ፊህ ከልቡን ወላ ሱራ፣ ውሻም ሆነ ምስል ያለበት ቤት ውስጥ መላእክት አይገቡም ነው። ስለዚህ መላእክቶች እንደዚህ አይነት ቤት ውስጥም እንደማይገቡ ተገልጸዋል ማለት ነው። እነዚህ እንግዲህ አሁን ያየነው የመላእክት ባህሪያቸውን በተመለከተ ነው። ስነ ምግባራዊ መገለጫቸው ምን ይመስላል ለሚለው ነው። ኢንሻአላህ አላህ ከፈቀደ በቀጣዩ ሳምንት ስንገናኝ በክፍል አራት ፕሮግራማችን ደግሞ የመላእክት ስሞች በሚለው ዙሪያ የተወሰኑ ነጥቦችን እንመለከታለን። አላህ በሰማነው ተጠቃሚ አድርገን። ጀዛኩሙላሁ ኸይረል ጀዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።